ሰላም ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ብሩክ ነኝ። እንግዲህ በዛሬው ቪዲዮ ካቨር ፔጅ ማይክሮሶፍት ኦፊስ ወርድ ላይ እንዴት አድርገን ዲዛይን ማድረግ እንችላለን፣ በቀላሉ እንዴት መስራት እንችላለን፣ በተለይ ደግሞ ለዩኒቨርሲቲ ተማሪዎች ለኮሌጅ ተማሪዎች እንዴት በቀላሉ ማዘጋጀት እንችላለን የሚለውን ሙሉ ቱቶሪያል ቪዲዮ ይዤላችሁ መጥቻለሁ። ቻናሉን ሰብስክራይብ ማድረግ፣ ቪዲዮውን ላይክ ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ። እንግዲህ በመጀመሪያ ማይክሮሶፍት ኦፊስ ወርድ አፕሊኬሽናችንን እንከፍታለን። ከከፈትን በኋላ እንግዲህ ወረቀቱ ላይ ዲዛይኑን ስንሰራ አንዳንድ ስህተቶች እንዳይኖሩ ምን ማድረግ አለብን? እዚች ጋር ቪው ምትለዋ ላይ እንገባና ሩለር ምትላለች እቺ ራይት መሆን አለባት። ራይት ስናደርጋት እዚህ ጋር እንደምታዩት ይሄንን ማስመሪያ ያመጣልናል። እሱን ከጨረስን በኋላ ሁለተኛው ስራ ምንድነው? ፔጅ ቦርደር ነው። ፔጅ ቦርደር ማለት ፍሬም፣ ለፔጃችን ፍሬም እንሰራበት ነው። እንዴት አድርገን ነው ፔጅ ቦርደር ምንሰራው? ፔጅ ሌአውት ምትለዋ ላይ እዚች ላይ ክሊክ እናደርጋለን። ከዛ በኋላ እዚህ ጋር እንደምታዩት ፔጅ ቦርደርስ የሚላለ እሱ እንነካዋለን። ከዛ እዚች ጋር እንመጣና ቦክስ ምትላለች እሷ እንነካታለን። አሁን ወረድ ስንል አርት ብሎ ነን ይላል። ከጎን ቀስቷ እንነካና የተመቸንን እኛ ደስ የሚለንን የወደድነውን አንዱን እንመርጣለን ማለት ነው። ብዙ አይነት አለ። ለምሳሌ እኔ ይህንን መርጫለሁ። ከዛ ኦኬ እንለዋለን። እናንተም የፈለጋችሁትን ትመርጣላችሁ ማለት ነው። ከዛ አስቀጥል ምንድነው የምናደርገው? እዚች ጋ የኮሌጁን ወይንም የዩኒቨርሲቲውን ስም እንጽፋለን። ለምሳሌ እኔ አዲስ አበባ ዩኒቨርሲቲ ብዬ እጽፋለሁ። ከጻፍን በኋላ የምናደርጋለን፣ ጽሁፉን ሴሌክት እናደርገዋለን። ከዛ በኋላ ቀጥታ ኢንሰርት እንገባና እዚች ጋ ወርድ አርት ምትላለች። እዚች ጋ እቺ ምትላት ኤ ምልክት ያላት እሷ እንነካና ብዙ አይነት ስታይሎች አሉ እንመርጣለን ማለት ነው። ለምሳሌ ላይ እቺኛዋን መርጫለሁ። ከዛ በኋላ ኦኬ እንለዋለን። እዚህ ጋር በምታዩት መልኩ ያስቀምጥላችኋል። ሳይዙን ወደ ታች ወደ ላይ ለማድረግ ምን ማድረግ አለባችሁ? እዚህ ጋር ትመጡና ቴክስት ራፒንግ ምትላለች እሷ እንነካትና ስኩዌር የሚለውን ሁለተኛውን እንመርጣለን። እሱን ስንመርጥ በቀላሉ ጽሁፉን ማንቀሳቀስ እንድንችል ያደርገናል ማለት ነው። እዚችው ጋር እናደርገዋለን። ሲቀጥል ሁለተኛው ስራ የዩኒቨርሲቲያችንን ወይንም የኮሌጁን ሎጎ ማስገባት ነው። እንዴት አድርገን ነው ሎጎ የምናስገባው? መጀመሪያ እዚች ጋር ደብል ክሊክ እናደርጋለን። ከስር ከርሰሯን እዚህ ጋር ካመጣናት በኋላ ቀጥታ ኢንሰርት ላይ እንገባለን። ከዛ በኋላ ፒክቸር የሚለውን እንመርጣለን። አሁን ቀጥታ ዳውንሎድ ያደረግነው ወይንም ያስቀመጥነውን ሎጎ እናስገባለን። ለምሳሌ እኔ የአዲስ አበባ ዩኒቨርሲቲ ሎጎ እዚህ ጋር አስቀምጫለሁ፣ አስገባዋለሁ። በዚህ መልኩ ያስቀምጥልናል። ምን እናደርጋለን? በደንብ ለማንቀሳቀስ እንዲመቸን እዚች ጋር እንመጣና ልክ እንደ ጽሁፉ እንደ ቅድሙ ቴክስት ራፒንግ የምትለዋን መርጠን ስኩዌር የሚለውን እንመርጣለን ሁለተኛውን። ከዛ በኋላ ሳይዙን እናስተካክለዋለን። ነጥቦቹን ይዘን እናሳንሰዋለን ማለት ነው፣ በጣም እንዳይተልቅ ሴንተር ላይ እናደርገዋለን። ካስተካከልን በኋላ ልክ እንደዚህ ሴንተር ላይ እናስቀምጠዋለን። ይህን ስንጨርስ እንግዲህ ከታች ያው እንደሚታወቀው ካቨር ፔጅ ላይ የሚጻፉ አንዳንድ ጽሁፎች አሉ፣ እነሱን እናስገባለን። መጀመሪያም እናደርጋለን እዚች ጋር እንመጣና ደብል ክሊክ እናደርጋለን ከስር። ከዛ በኋላ ለምሳሌ እኔ ኮሌጅ ኦፍ ኢንጂነሪንግ ኤንድ ቴክኖሎጂ የሚለውን ጽፋለሁ። ይህን ከጻፍን በኋላ ኢንተር እንለዋለን። ከዛ በኋላ ዲፓርትመንት ኦፍ ሲቪል ኢንጂነሪንግ እላለሁ። ያው ዲፓርትመንቱን እናንተም ጽፋላችሁ ማለት ነው። እነኚህን ስትጽፉ መርሳት የሌለባችሁ ነገር ጽሁፉ በካፒታል ሌተር መሆን አለበት። ቀጣይ ሶስተኛ የምንጽፈው ደግሞ የሰራነው ዶክመንት ስለምንድን ነው የሚለው ነው። ለምሳሌ እኔ ስትራክቸራል ኢንጂነሪንግ ስትሪም ነው የሚለው፣ እሱን እጽፋለሁ። እናንተም ጽፋላችሁ ማለት ነው። እንግዲህ ጨርሰናል እነኚህን ሶስቱን ጽሁፎች። አሁን ምን ማድረግ አለብን? ቀጥታ ሶስቱንም አንድ ላይ ሴሌክት እናደርጋቸዋለን። ከዛ በኋላ እዚች ጋር እንመጣና እቺ አንላይን ቴክስት ሴንተር ምትላለች እቺ ሁለተኛዋ፣ እዛ ሆም ውስጥ ሆነን ማለት ነው። እዚች ላይ አንድ ጊዜ ክሊክ እናደርጋለን። ምን ያደርግልናል? ጽሁፉን ሴንተር ላይ ያደርግልናል ማለት ነው። ከዛ በኋላ ቀጣዩ ስራ ሳይዙን ማተለቅ አለብን የጽሁፉን። እንዴት ነው የምናተልቀው? እዚች ጋር እንመጣና እነኚህ የምታያቸው ሁለት ኤ ምልክቶች አሉ። ትልቁ ኤ ግሮፎንት ይባላል፣ ትንሿ ኤ ሽሪንክ ፎን ትባላለች። ስለዚህ ትልቁ ኤ ማሳደጊያ ስለሆነ ደጋግመን እንነካዋለን። ከዛ አስቀጥል ጽሁፉ ደመቅ ብሎ እንዲታይልን እዚች ጋር እንመጣና ቢን ቦልድ ትባላለች፣ እሷን እንነካታለን ማለት ነው። ከዛ ደግሞ የጽሁፉን ስታይል ፎንት ስታይል ለመቀየር እዚች ጋር እንመጣና ቀጥታ ምናደርጋለን ቀስቷ እንነካለን፣ ፎንት ማለት ነው። ከዛ ታይምስ ኒው ሮማን የሚለውን እንመርጣለን። እዚህ ጋር ፊት ለፊት ካጣችሁት ወርታች ወረድ ስትሉ ታገኙታላችሁ ቲቤት። ከዛ ሳይዙን እንደምታዩት በዚህ መልኩ እናስተካክለዋለን ማለት ነው። ይህንን ስንጨርስ ቀጥታ ወርታች ሁለት ጊዜ እንወርዳለን። ሁለት ጊዜ ኢንተር እንልና
ከዛ ወደ ኖርማል አላይንመንት ለመመለስ እቺ እዚህ ጋር መጣታለን ሌፍት ምትለዋል እንመርጣታለን ከግራ በኩል እንዲጽፍልን ማለት ነው ከዛ ግሩፓችንን ነው ምንጽፈው ለምሳሌ እኔ ግሩፕ 1 ብየዋለሁ ሴሌክት እናደርገውና እዚች ጋር መተን ፎንቷን ትንሽ እናሳንሳታለን 14 ላይ ቢሆን አሪፍ ነው ከዛ ኢንተር እንለውና ስቱደንት ኔም እንላለን ኢንተር እንለውና አንድ ባን በግሩፕ ውስጥ ያሉ ተማሪዎችን ስም እንጽፋለን አሁን 1 2 3 ይያለ ራሱ ቁጥር እንዲሰጥልን ምን እናደርጋለን እዚች ጋር እንመጣና ነምበሪንግ ትባላለች እቺ ቀስቷን እንነካታለን ከዛ 1 2 3 ሚሊዮን መርጣለን ማለት ነው አሁን ቀጥታ የተማሪዎቹን ስም እንጽፋለን እስከ አባታቸው እኔ ዝም ብዬ ለጊዜው እነሱ ስም ብቻ አጽፋለሁ ኢንተር ስንል እንደምታዩት ራሱ 1 2 3 ይያለ ይቀጥላል አሁን እንደምታዩት የተማሪዎቹን ስም አስገብቼ ጨርሻለሁ በጎን በኩል ደግሞ እዚች ጋር መጥቼ የተማሪዎቹን አይዲ መጻፍ ፈልጋለሁ ስለዚህ እዚህ ጋር ስቱደንት ኔም የሚለው ላይ ክሊክ እናደርግና በስፔስ ደጋግመን በመንካት የተወሰነ እናራርቀዋለን ማለት ነው ከዛ በኋላ አይዲ ብለን እንጽፋለን ከዛ ልክ እንደቀደሙ እዚህ ጋር እንመጣናውንም ኢንተር አንልም በጽሁፉ ጎን ክሊክ አድርገን ስፔስን ደጋግመን በመንካት ቦታውን ያስተካከለን ከዛ በኋላ አይዲያቸውን እንጽፋለን ለምሳሌ ያበበ አይዲ ኢቲቪ 1002 ነው እንበል ያው እናንተ ትክክለኛውን አይዲ ነው የምታስገቡት ከዛ እዚች ጋር እየመጣን በዛው ስር እንቀጥላለን ከዚህ በኋላ ቀጣዩ ስራ ይሄንን ዶክመንት የምናስገባበትን ቀንና የመምህሩን ስም እናስገባበት ነው ስለዚህ ኢንተር ብለን 3 ጊዜ እንወርዳለን ወደታች ከዛ በኋላ ምን እናደርጋለን እዚች ጋር መተን በቀኝ በኩል ስለሆነ የሚጻፈው እቺን መተን 3ኛዋን ከሴንተር አጠገብ ያለችዋን አላይን ቴክስት ራይት ምትለዋን እንነካታለን ከቀኝ ጀምሮ ይጽፍልናል ማለት ነው ምን እንላለን እዚህ ጋር ሰብሚሽን ዴት ብለን እንጽፋለን ከዛ ሁለት ነጥብ እናደርግና ስፔስ አድርገን ወሩን እና ቀኑን አመተ ምህረቱን እንጽፋለን ማለት ነው ለምሳሌ እኔ ጁላይ 25 2024 ብዬ ጽፌያለሁ እናንተ ቀኑን ትጽፋላችሁ ማለት ነው ከዛ ኢንተር እንለውና ምን እናደርጋለን ሰብሚትድ ቱ ብለን እንጽፋለን ይሄ ደግሞ የአስተማሪውን ስም እንጽፍበት ቦታ ነው ሰብሚትድ ቱ ካልን በኋላ ሁለት ነጥብ አድርገን ስፔስ እናደርግና ሚስተር ብለን ያስተማሪውን ስም እንጽፋለን ለምሳሌ ታደሰ ብየዋለሁ በዚህ መልኩ እናስገባለን ማለት ነው ከዚህ በኋላ የቀረን አንድ ነገር ምንድነው ዋተርማርክ ነው ከኋላ ዋተርማርክ ግዴታ የዩኒቨርሲቲውን ወይንም የኮሌጁን ሎጎ በዋተርማርክ ማስገባት አለብን እንዴት አድርገን ነው እናስገባው መጀመሪያ ፔጅ ሌአውት እንገባለን ከዛ እዚች ጋር እንደምታዩት ዋተርማርክ ምትላለች እሷን እንነካለን ከዛ በኋላ ወርታች ወረድ ስንል ካስተም ዋተርማርክ ይላል እሱን እንመርጣለን ከዛ እዚች ጋር ኖ ዋተርማርክ ፒክቸር ዋተርማርክ ቴክስት ዋተርማርክ ይላል ፒክቸር ዋተርማርክ ይለውን እንመርጣለን ከዛ ከታይ ሴሌክት ፒክቸር ምትላለች እሷን እንነካታለን አሁን ልክ እንደቀድሞ ወደ ፋይል ይወስደናል ካስቀመጥንበት ቦታ ሎጎአችንን እናስገባለን ከዛ በኋላ እዚች ጋር ስኬል ምትላለች ስንት ነው እናደርገው 150 እናደርጋለን እቺ ዋሽ አውት ምትለዋ ራይት ሞኗን ማረጋጋት አለብን ከዛ ቀጥታ ኦኬ እንለዋለን ማለት ነው በጣም እንደዚህ ትልቅ ከሆነብንና መልሰን መቀነስ ከፈለግን ዋተርማርክ ገብተን ካስተም ዋተርማርክ ብለን እቺን መቀነስ እንችላለን ለምሳሌ 100 ማድረግ እንችላለን ከዛ ኦኬ ብለን እናየዋለን ልክ እንደዚህ ያደረግን ምንፈልገው ሳይዝ ላይ እናደርጋለን ማለት ነው ከዚህ በኋላ አንዳንድ ጽሁፎችን ከለር ምናም ማድረግ ከፈለግን በተራ በተራ ልክ እንደዚህ ሴሌክት ያደረግን ሆም ላይ ገብተን እቺ ምልክት አለች ፎንት ከለር ትባላለች ኤ ምልክት ከጎን ቀስቷን ነክተን ምንፈልገውን ከለር እንሰጣዋለን ማለት ነው በዚህ መልኩ ያስቀምጥልናል ማለት ነው ስለዚህ የቻናሌ ቤተሰቦች በዚህ መልኩ በቀላሉ ካቨር ፔጅ ማዘጋጀት ትችላላችሁ ማለት ነው ቪዲዮውን እስከመጨረሻው ስለያያችሁ አመሰግናለሁ ቻናሉን ሰብስክራይብ ማድረግ ቪዲዮውን ላይክ ማድረግ እንዳረሱ ሐሳብ አስተያየት ጥያቄዎቻችሁን ኮሜንት ላይ ጻፉልኝ ቀጣይ በሌላ ጠቃሚ ቪዲዮ መልሰን እንገናኛለን እስከዛ ድረስ መልካም ጊዜ